ماشي هون ببارت تو تمنش اللو previously بنبرو فيديو ل pipe working drawing نتاوتن section view أزاقايتن نبرا هون دمو لازي section view plan نترجم دمنا أزاقاجي لما سايتو construction line كتول بايتاتن مرتنا vertical بين لالن vertical لمارك then ያንዳንዱን የሄደሮቹን ጫፍና የፔቭድ ወተር ወዮችን ፖይንቶች እንመርጣለን እቺ 100 ይጋ 3 ፖይንት አለኝ then እዚህ ጋር ለአውትሌት ፔቭድ ወተር ወይ ደግሞ 2 ፖይንቶች አሉኝ ለኢንሌት ሳይድ ደግሞ እንደምታዩት እዚህ 3 ፖይንት ነው ያለኝ እና ደግሞ እዚህ ጋር 2 ፖይንቶች አሉ ከዛ እዚህ ጋር አንድ ሆሪዞንታል ላይን እናሰምራለን ቀጥሎ የፓይፑን ኦፕኒንግ ሳይዝ ነው የምናስቀምጠው እሱ ደግሞ ኢንተርናሉ 1.22 ነው ለ48 ኢንች ስለሆነ ማለት ነው ቀጥሎ ደግሞ የፓይፑ ከቨር 0.1 ነው ስለዚህ ቦዝ ዳይሬክሽን ኦፍሴት እናደርጋለን ስለዚህ የፓይፓችንን ሌንግዝ ይሄ የፓይፑን ሌንግዝ ዲተርማይን የሚያደርገው ነው እሱን ለመለየት እንዲያመቸን እዚህ ጋር ከለሩን ቢጫ እናደርገውና ትሪም እናደርጋለን ፓይፓችን ሌንግዙ ይሄ ነው ሜጀር አድርገን ቼክ ማድረግ ይቻላል 19 ሜትር ነው ቀጥለው የሄሎሎቹ ዊድዛቸው ምን እንደሚመስል በዚህ ላይን መሰረት ማወቅ ይቻላል ነገር ግን ሌፍት እና ራይት along the road ማለት ነው ምን ያህል ነው የሚሰፉት ሚሊዮን ለማወቅም የኢራ ማናል ነው ሪፈር የምናደርገው so ይሄ የምታዩትን ፓይፕ ነው እየሰራን ያለው ታይፕ ኤ እንዶል የሚባለው ነው እየሰራን ያለ ነው ስለዚህ እዚህ ጋር እንደምታዩት ለ ባለ 48 ሌንግዙ 539 ነው 539 ነው ስለዚህ ዊድዙ የሚሆነው ወደ ጎን 539 ነው የሚሆነው እዚህ ፖሊ ላይን እዚህ ጋር ሴንተሩን ለማወቅ እንዲመቸን ዘንድ እዚህ ጋ ፓይፕ ሴንተሩን እዚህ ጋ እናስቀምጣለን ቀጥሎ ካልኩሌተር 5.39 ሲካፈል ለሁለት ይሆናል 5.39 ለሁለት ስናካፍል 2.6 95 ነው ስለዚህ ኦፍሴት 2.695 ኢንተር ዳ ወደዚህ ዘን ወደዚህ በዚህ ሁለቱን ሰለክት እናረግና ሄሎሎችን ትሪም እናረጋለን ይሄንን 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 ደግሞ ይሄንን ሰለክት እናረጋለን ትሪ የምንለና ሳይድ እዚህ ትሪ እናደርጋለን ሶ የሄዶሉ ስፋት ይህንን ነው የሚመስለው ማለት ነው የሚቀጥለው ምንድነው የፔቭድ ወተር ወይ ነው ፔቭድ ወተር ወይ እዚህ ስታንዳርዱ ላይ ስፔሲፊክ የተገለጸ ነገር የለም ነገር ግን እዚህ ጋር እንደምታዩት ስሎፑ 1.52 ነው የሚለው ወደ 45 ሳንቲም ከፓይፑ ኦፍሴት እናደርጋለን ስለዚህ ኦፍሴት 0.45 ይሄ እንደ የሳይቱ ሊለያይ ይችላል ዲሲዥኑ ስለዚህ ይሄንን ሁለቱም ዳይሬክሽን ኤክስቴንድ እናደርግና የኛው ፓርት ነው አይኖርም ማለት ነው የፖተሩን በዚህ መልኩ ትሪም እናደርገዋለን ኢሌ ሳይድ ወደ 2 ሜትር ነው አትሌት ሲሆን ግን 3 ሜትር ነው ይህ ስታንዳርዱ ላይ ባለው መሰረት እዚህ ጋር ኢንሌት 2 ሜትር ይላል አውትሌት 3 ሜትር ነው የሚለው ስለዚህ በትክክል ነው የሰራ ነው ማለት ነው
طيب باجين فاينالي ايه مثلا بلانو بس واحد سو ديت سنتر لاين اللي نكست مينيوم بروكن لاين ما قلنا بروكن لود داش اللي قاعد نيوز سلازي يا بايباتشن بلان إهنن يمسلال سلازي مالكو يا بايبون بلان شرسانال سنتر اوف ذا بايب دمو إهنو سلازي كا مفنا دقو عدن سي ايه بايب باتشن سنتر ونو اولويس زيغا عندما تايوت مينيمم ك ك احرو بتاج ود 50 سنتيم مكبر አለበት ግንቡ ይላል ስለዚህ እኛም እንደምታዩት ከአፈር በታች ከሚኒመም እንኳን ምንነካ ወደ 1 ሜትር ገብቷል ኢንሌት ሳይዱም አውትሌት ሳይዱም እንደምታዩት 90 ሳንቲም ምናምን ወደ ውስጥ ገብቷል ስለዚህ ሴፍ ነው ያለው ሰው በዚህ መልኩ የፓይፑን ፕላን አዘጋጅተን ጨርሰናል ኔክስት ደግሞ ምንድነው የሚሆነው ፓይፕ ይሄንን ፕላን ወደ ሎኬሽን ኦፍ ዘ ኤግዚስቲንግ አክቹዋል ሎኬሽን ላይ ይሄንን ፓይፕ ኤክስትራክት ያደረገንበት ላይ ወስደን ኮኦርዲኔት እንዴት እንደምናወጣ ነው ማሳያችሁ ስለዚህ እሱን በፓርት 3 ማሳያችሁ ይሆናል ማለት ነው ዛሬ ላሳያችሁ የፈለኩት ይሄንን ነው የሚመስለው ሰራው ስራ ላይ ጥያቄው ያስቴት ካላችሁ ከስር በስክሪኑ ላይ በሚታዩት ቁጥር ቴሌግራም ላይ ወይ ደግሞ በመደወል ተናገሩ ትችላላችሁ ምሰራቸው ስራዎች ለተለያዩ ሰዎች እንደዚህ የእናንተ የምትፈልጉት ነገር እርዳታ ለምትፈልጉት ሰዎች ይደርሱ ስራዬን ላይክ ሼር እና ቻናሌን ደግሞ ሰብስክራይብ እንድታደርጉ በዚህ አጋጣሚ ጠይቃለሁ እኔ የተናገርኩት እናንተም በሰማችሁት እንድትጠቀሙ ያድርገን ማሰላም Thank you.